እንደ አንድ በጣም ወሳኝና ጥሩ ምርጫ አድንቄ ነው መጀመሪያው። ናሽናል አይዲ ነው ሊኖረን የሚገባው። ተመሳሳይ መታወቂያ መያዝ ነው ያለብን። ምን ለየው? በስማችንና በአይዲ ነምበራችን በመታወቂያ ቁጥራችን ነው መሆን ያለበት። ኢትዮጵያውያን ነን በቃ ሁላችንም። መከላኪያ ከፖለቲካ ነጻ ሊሆን ከሆነ ከብሔር ተዋጽኦ ነጻ መሆን አለበት። ስንት ኦሮሞ አለ ስንት አማራ አለ ይያልክ እየሰፈርክ መቼም ለውጥ አይኖርም። ብሔርተኛ ስትሆን ፉክክር ውስጥ ነው የምትገባው። ፉክክር ደግሞ ምቀኛ ያደርጋል። መስፈርቱን አውቀህ ነው ማውራት ያለብህ። እኔ ስለማላቅ አላውራም። ብሔሩን አይቻል አላውራም። ልክ አይደለም። መስፈርቱ ሙያው ነው መሆን ያለበት። ሙያዊ መስፈርት እዛ ውስጥ ብዙ አማራ ቢኖር ልትንጫጫ አይገባህም። ብዙ ኦሮሞ ቢኖር ልትንጫጫ አይገባህም። መስፈርቱን አሟልቷል አላሟላም ነው ኢሹ መሆን ያለበት። አንዱ ለአንዱ ቅድመ ሁኔታ መሆን እየቻለ ለምንድን ነው ሶስት ስቲከር ምን ለጥፈው ነው? እኔ ጥያቄ ይሄን ቀላል ነገር ለምንድን ነው መንገድ ትራንስፖርት ማረም ያልቻለው ነው? ህጉም የሚፈቅድ አይመስለኝም። አዋጁ ላይ እንደዛ አይልም። ስክሪኒንግ ኮሚቴ ቋቋማል ምናምን የሚባል የለውም። ምን ማለት መሰለ፣ ይሄ ስክሪኒንግ ኮሚቴ ማለት በሌላ ቋንቋ ስትገልጸው አስመራጭ ኮሚቴ ማለት ነው። አስመራጭ ኮሚቴው ገለልተኛ ካልሆነ እና አሳታፊ ካልሆነ ኮሚሽኑ ገለልተኛና አሳታፊ ይሆናል ብሎ መጠበቅ የዋህነት ነው። አዋጁ ተሻሽሎ ከሆነ አላቅም። ረቂቁ ላይ ባየሁት መሰረት ግን የለም፣ ስክሪኒንግ ኮሚቴ የሚባል ነገር የለም። ለምክክር ኮሚሽኑ ባሰብከው ልክ ነው ስለ ስክሪኒንግ ኮሚቴውም ማሰብ ያለብህ። ገለልተኝነታቸው የመንግስት እጅ በጣም እየረዘመ የሚመጣ ከሆነ የታሰበው መግባባት አደጋ ላይ ይወድቃል። ጥሩ። እሺ፣ የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ፕሮግራማችንን እየተከታተላችሁ ያላችሁ ለሌሎችም እንዲደርስ ላይክ፣ ሼር እና ሰብስክራይብ በማድረግ እንድትከተሉን እጋብዛለሁ። አብራችሁን ቆዩ። ሰለ ከዚህ ጋር ደግሞ ተጨማሪ አርገን እንድናየው የምፈልገው ይሄ የክልል አሁን የሚኒስትሮች ምክር ቤት ያጸደቀው አንድ አዋጅ ነበር። ለሕዝብ ተወካዮች ምክር ቤት የመራው የክልል መለያ ከተሽከርካሪዎች ሰሌዳ ላይ እንዲነሳ የሚያደርግ ረቂቅ አዋጅ ለፓርላማ ተመርቷል እና እሱ አዋጅ ላይ አንዳንድ ሀሳቦችን ብናንሸራሽር ብዬ ነው። ይሄ አዋጅ አሁን ይህ የተመራው ረቂቅ አዋጅ ምን አይነት ሀገራዊ ፋይዳ ነው ያለው? ምን አይነት ሀገራዊ ፋይዳ ይኖረዋል? ከዚህ በፊት የነበረውንም ከተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ጋር በአባሪነት ተያይዞ ያለውን ሰንጠረዝ ይሽራል ይላል። ከዚህ በፊት የነበረው ይሄ ኦሮ አማራ ምናምን እያሉ ያለውን እሱን ሰንጠረዥም ይሽራል የሚል ነገር አለ። እንደ አጠቃላይ ምን ማለት ነው እና ምን አይነት ፋይዳ ነው ያለው? እዚህ ላይ የሆነ ሀሳብ ብትሰጥ። እንዴ በጣም አለው እንጂ። የመጀመሪያ ነገር ብራቮ ብዬ ነው የምጀምረው። ብራቮ፣ ምክንያቱም ጥሩ እርምጃ ነው። ሰዎችን ማንነታቸውን በቀላሉ አይደንቲፋይ የማረጊያ መንገድ ነው የነበረው እና ይሄ ለእርስ በርስ መጠፋፋት ማንነት ላይ ላተኮረ ጥቃት እንደ አንድ ግብአት የሚሆን ነው የነበረው። እዛ መኪና ላይ እኮ ምናልባት የታሰቡት ሰዎች ላይሆኑ ይችላሉ የተሳፈሩት። መኪናው ነው በብሔር ወይ በክልል የተፈረጀው። ትግ የሚል መኪና ውስጥ እኮ የግድ ትግራዋይ ላይሆን ይችላል የሚሆነው። ኦሮ ስላለ የግድ ኦሮሞ ላይሆን ይችላል ውስጡ ያለው። ግን ከርቀት እየለየህ ለማጥቃት እንደ አንድ ግብአት ይሆን ስለነበረ ይሄ መጥፋቱ ትክክል ነው። ከምን ጋር ነው የማያይዘው? ከሞቢሊቲ ኢሹ ጋር ነው የሚያያዘው። ይሄ የሞቢሊቲ ኢን ሴንስ ከቦታ ቦታ የመዘዋወር ነጻነት ጋር የሚገናኝ ነው። ስለዚህ የአአ ሚል ታርጋ ይዘ ሶደሪ አትሄድም ሁሉ ኮል ትባል ትችላለህ። አአ ሚል ታርጋ ይዘ ጎጃም ደርሰ መምጣት አትችልም ልትባል ትችላለህ። የኦሮ ሚል ታርጋ ይዘ አማ ወይም አማራ ክልል መሄድ አትችልም። በተግባርም አይተነው የምናውቀው ነው። ብዙ ችግሮች ነበሩ። ታርጋዎቹን ለጥፈ ከቦታ ቦታ መንቀሳቀስ በጣም ፈተና
ነይ ነበርው ስለዚህ ይሄን እንደ አንድ በጣም ወሳኝና ጥሩ ምርጫ አድንቄ ነው መጀመረው ይልቁንስ በነካጃቸው ደግሞ ሌሎቹንም እንደዚሁ ይሄ ለሌብሊንግና ለጥቃትም ያጋልጡ የብሔር ማንነት ጋር የተገናኙ ሲያሚዎች የሚጠፉበት መንገድ መታሰብ አለበት ምክንያቱም ራሱ ዝም ብለ ህገ መንግስቱን እንኳን ብትወስደው መታወቂያውን በነገራችን ላይ ስቲል ቀሪ ችግር አለው ለምሳሌ የትክልል አንዳንድ መታወቂያዎች ላይ አይቻለው የኦሮሚያ ባንዲራ ያለባቸው ኦሮሚያ ክልል መሆኑን የሚገልጽ ማለት ነው እሱም ልክ አይደለም የግድ ያ ሰው ኦሮሞ ነው ማለት አይደለም ኦሮሚያ ባንዲራ ስለያዘ ስናወራ ግን ስለ ፐርሰፕሽን ነው የምናወራው ሰዎች ስለሚኖራቸው የተሳሳተ አስተሳሰብ ነው ማውራት ያለብን ያንን ባንዲራ አናቱ ላይ ያለው መታወቂያ ያዘው ሁሉ ኦሮሞ አርጎ የሚያስብ ሰው ብዙ እንደሆነ ማሰብ አለብን ናሽናል አይዲ ነው ሊኖረን የሚገባው በቃ የትም ኖር ከየትኛውም ብሔር ተወለድ ተመሳሳይ መታወቂያ መያዝ ነው ያለብን የምንለየው በስማችንና በአይዲ ነምበራችን በመታወቂያ ቁጥራችን ነው መሆን ያለበት ኢትዮጵያውያንን በቃ ሁላችንም የርስ በርስ መጣፋፊያ ጠንስስ እየጠነሰስን መሄድ አለብን በሚያል አስብም አሁን ባለው የፖለቲካ ተኩሳት ከዛ ባለፈ አሁን ስለ መከላከያም ሲወራ በቀደም አንድ ከፍተኛ መኮንን ሲያወሩ ሰምቻለሁ ባንድ በኩል ሲጠየቁ በማንነቴ በሰውነቴ ብቻ በስሜ ነው የገባሁት መከላከያ እንጂ በብሔር አይደለም ወንደርፉል ደስ ብሎኝ ሳልጨርስ የሆነ ቦታ ላይ ደሞ ሲጠየቁ ስለ ብሔር ተዋጾ ደሞ ሲወራ አማራና ኦሮሞ ትልልቅ ስለሆነ በነሱ ልክ መሆነ ያዋጡ you see which is nonsense በጣም ልክ አይደለም ምክንያቱም መከላከያውም ቢሆን እንደ ማህበረሰብ እንደ አንድ ማህበረሰብ ከሆነ ምናስበው ኢትዮጵያውያን አንድ ህዝቦች ነን ብለን ካሰብን with all the diversification ይሄ የራሳችንን ምንገልጽበት ልዩነት እንዳለ ሆኖ ሐሳቤ ግልጽ ነው እንዳለ ሆኖ መከላከያ ከፖለቲካ ነጻ ሊሆን ከሆነ ከብሔር ተዋጾ ነጻ መሆን አለበት ያ ማለት ምን ማለት ነው በሜሪት ማለት ምን ማለት ነው ብዙ ኦሮሞ ወታደር ቢሆን ለምን ይከፋል ፍላጎቱ ነው በቃ ብዙ ነጋዴ በፊት ጉራጌ እንደነበረው ብዙ ነጋዴ ጉራጌ ሆኖ እኮ ማንቀር ይለው ነበር ስ ኖርማል የባያስና ይሄ ቀደምቶችን የመከተል ጉዳይ ሊሆን ይችላል ለምሳሌ ይሄ ሁሉ የሚፈረድበትን አማራ እንወሰደው አማራ ብዙ ጊዜ ቢሮ አካባቢ ጽፈት ቦታዎች ላይ ምናምን ለታዩት ይችላል ለምን ብሔሩን ታስበዋል እ ለሌላ ኖስ ብሔር የሚገባ ከሌላ ኖስ ብሔር የመጣ ሰው ሊይዘው የሚገባ ቦታ ላይ የአማራ ብሔር በመሆኑ ተቀምጦ ከሆነ ተቃውሞ ልክ አይደለም በአጋጣሚ ግን ብዙ ቢሮ አካባቢ የሚሰሩ ሰዎች አማራ ቢሆኑ ለምን ይከፋል በአጋጣሚ ብዙ ወታደር አማራ ቢሆን ለምን ይከፋል ጥያቄው መሆን ያለበት ወታደር የሆነው ሶማሌው እጁን ተይዞ ኦሮሞው ተከልክሎ አፋሩ ተከልክሎ ወር ትግራዋዩ ተከልክሎ ከሆነ ልክ አይደለም አገኘኛ ሳበይ ሶ ምን ችግር አለው ወገኔ አይደለ እንዴ እኔ ኦሮሞ ቢሆን ይበዛው ዋት ማተር ሴዝ አገሩን ይጣብቃል ወይ ነው የህዝብ ደህንነት ይጣብቃል ወይ ነው የኢትዮጵያን ዳር ድንበር ያስከብራል ወይ ነው ጥያቄው እኔ በሰላም ተኝቻ አድራለሁ ወይ ነው ጥያቄው መሆን ያለበት ስንት ኦሮሞ አለ ስንት አማራ አለ ይያልክ እየሰፈርክ መቼም ለውጥ አይኖርም መስፈርት መሆን ያለበት መከላከያ ሰራዊት ለመግባት አይ ቲንክ አሁን 8ኛ ክፍል ነው የሚሉት ኦር 10ኛ አላቅም 10ኛ ክፍል ያጠናቀቀ ቁመቱ ይሄን ያክል የሆነ ክብደቱ እንደዚህ የሆነ ምናምን ብለህ ፓራሜትርስ ነው እንጂ ማስቀመጥ ያለብህ ከየትኛው ብሔር ቢበዛ ቢመጣ ምን አገባ ትክክል እኮ አይደለም ስለዚህ በነካጃቸው እቺ ልካውን አማራ ትግራይ ምናምን ምን ማለት መሰለ ልክ በብሔር ካባደንከው ወር በክል ካባደንከው መኪናው አማራ ብዙ መኪና አለው ወደ ማለት ትሄዳለህ ፉክክርና ከዚህ በፊት ተናግራለሁ ብሔርተኛ ስትሆን
ፉክክር ውስጥ ነው የምትገባው። ፉክክር ደግሞ ምቀኛ ያደርጋል። ስለዚህ እነዚህ ሰብ ናሽናሊቲስ ኦር ኖስ ብሔሮች እርስ በርሳቸው እየተመቀኛኙ ከሚፋጁት በስተቀር አብረው ማደግ አይችሉም። ኮላቦሬቲቭ መሆን አይችሉም። ተባባሪ እርስ በርስ ተደጋጋፊ ምናምን ለመሆን ያላቸው ድል እየጠበበ ነው የሚሄደው። አለመተማመን እየጨመረ ነው የሚሄደው። መስፈርት መሆን ያለበት ስንት ኦሮሞ ነው ራስ ስንት አሁን የሰሞኑ ሹመት ላይ ምናምን ራሱ መሰማው ነገር ሰውየው ዲዘርቭ ያረጋል አያረግም ነው ኢሹ መሆን ያለበት። በቆና ወይ ፊልድ ማርሻል የተሰጣቸው ሰው ለፊልድ ማርሻልነት ብቆናቸው ወይ ብላ መስፈርት ካለው በሱ መሰረት በርብራቸው። ከዛ ቀጥሎ ያለውስ ጀነራል የተሰጠው ሰውዬ ብቆና ወይ መስፈርቱን አውቀህ ነው ማውራት ያለብህ። እኔ ስለማላቀ አላውራም። ብሄሩን አይቻ አላውራም። ልክ አይደለም። ምክንያቱም ልክ እኔ ጉራጌ በጣም ስለምወድ መሰለኝ በጣም ፒስፉል ሶሳይቲ ነውና ጉራጌን መጥቀስ በምሳሌ ደስ ይለኛል። ለምን አያወዛግብም? ነካዴ ነው አበቃ። ንግድ ውስጥ ብዙ ጉራጌ ስላለ ዘን ቢሮ ውስጥ ብዙ ጉራጌ ባላይ የብሄር ፉክክር ማንሳት የለብኝ። ሁሉም እንደየራሱ ፍላጎትና አካባቢህ የሚሰጥ ስፔሻላይዜሽን አለ። ለምሳሌ አሁን ነፍጠኛ ብለህ የምትኮን ነው አማራ በምክንያት ነው ነፍጣን ጋቢ የሆነው። እሺ፣ የመንግስት መስረታው ከሰሜን ነው የጀመረው። የተረጋጋ ከቦታ ቦታ የማይንቀሳቀስ ማህበረሰብ ከደጋ ነው የጀመረው። ስለዚህ ቀድመህ መንግስት ስትመሰርት እና ሴትልድ የሆነ ላይፍ መኖር ስትጀምር የኔ ብለህ የምትከልላቸው የምትከለክላቸው ነገሮች ይኖሩሃል፣ ከሚኖረው የሪሶርስ እጥረት የተነሳ ማለት ነው። ሶ መጠበቂያ የሚሆን ከመጀመሪያ በዱላ ልትጀምር ትችላለህ። ቀስ እያልክ ደግሞ ቴክኖሎጂ አስገብተህ ጠመንጃ መያዝ ልትጀምር ትችላለህ። ለምን ወንጀል ይሆናል? ከዛ ኢትዮጵያ ደቡብ ወር ምዕራብ ጫፍ ላይ ተነካች ሲባል ተንደርድሮ ነፍጡን ይዞ ሊያስከብር ይሄዳል። ይሄ ጀስት ላይክ ኮምፓራቲቭ አድቫንቴጅ እንደምትለው ሁኔታዎችና ከባቢው የፈጠረለት የተለየ እድል ኦር እንደዚህ ልንለው እንችላለን። አርገ ለምን አትወስድም? በቃ አንተ ደግሞ የፈለክ ቀን ጠመንጃ መታጠቅ ስትፈልግ ትከለከላለህ ሆይ ነው ኢሹ መሆን ያለበት። የሚያስፈልገህ ጊዜ ወይ ደግሞ የራሱን ነገር ጠብቆ ያንተን አሳልፎ ሰጥቶ ከሆነ መጠየቅ አለበት። ልክ አይደለም። እና ስንነጋገር የትኛውም ሙያ ውስጥ ይሁን እነዚህ ሴንሲቲቭ የሆኑ ስለሆኑ ነው ያነሳሁት። የትኛውም ሙያ ውስጥ መስፈርቱ ሙያው ነው መሆን ያለበት፣ ሙያዊ መስፈርት። እዛ ውስጥ ብዙ አማራ ቢኖር ልትንጫጫ አይገባህም፣ ብዙ ኦሮሞ ቢኖር ልትንጫጫ አይገባህም። መስፈርቱን አሟልቷል አላሟላም ነው ኢሹ መሆን ያለበት። አሁንም ስለ መከላከያ የምናወራ ከሆነ ብዙ እንትን መኮንኖቹ ከእንትን ብሔር ናቸው ሳይሆን ለእኔ ትክክለኛ ክርክር አድርጌ መወስደው እነዛ ብዙ የሆኑት መኮንኖች በተናጠል ወስዳቸው የሚገባውን መስፈርት አሟልተው ነው ወይ ያገኙት ነው ኢሹ መሆን ያለ። ብሔራቸው መጥራት የለብህም። አብረን ልንኖር ከሆነ በብሔር መመነጣጠር ተገቢ ነው ብያላስብ። ይሄ የብሔር ሁኔታ የብሔር ፖለቲካን በተመለከተ ራሱን የቻለ ፕሮግራም እንዳለ ሆኖ አሁን ያነሳሁት ለማያያዝ ልክ ይሄ ትግራይ፣ አፋር፣ አማራ ምናምን እያልክ መኪና ካቴጎራይዝ እንደምታደርገው እንደቀረው ሁሉ ሙያም ውስጥ አማራ፣ ኦሮሞ ምናምን እያልክ የምትከፋፍለው መቅረት አለበት ነው። በቃ በነካጃቸው ይህንንም ግን በጉልበት አይደለም ስቲል ማስማችንንም እኮ እያየኩ ስቲል በጉልበት ዛት ዝት ጋር ነው ገመቹ ነው ገብረ ጊዮርጊስ ነው እያለ በለ ብሔረን ትገምታለህ አይደል? ይሄም አለ ይሄም ሁሉ ይጠፋል። እሱ ሊጠፋ የሚችለው መሰለ እነዚህ የኖስ ብሔር ማንነት አብሮት ይዞ የሚመጣው ጥቅምና ጉዳት ሲቀር ነው። በተለይ ኢኮኖሚያዊ መጠቃቀም በተለይ ኢኮኖሚያዊ አድቫንቴጁ ሲቀር የፖለቲካውን ፖለቲካው ኢኮኖሚያውን ጥቅም ስለሚያመጣ ነው እኮ የምትገዳደለው። እሺ፣ ለሁሉም ማዕከሉ ኢኮኖሚው ነው። ፖለቲካ ስልጣን ላይ ዝም ብለህ ቁጭ ብለህ ምንም ባይኖርህ ማንም አይጨቀጭቅህም። ስልጣኑም ያመጣቸው
ስላለ ነው ውዝግቡ ያለው። ስለዚህ ምን ማለት መሰለ ለምሳሌ መሬት ብሔር ባይኖረው ዲታች ከብሔር ማንነት ዲታች ብታረገው መሬትን ብዙ ነገር ነው ተቀይረው። ሙያን ከብሔር ማንነት ዲታች ብታረገው ብዙ ነገር ተቀይራል። ልክ አሁን ታርጋው ስታነሳው ምን ይሆናል መሰለ ከሩቅ አይቶ ይሄ አማራ ነው አይልም በቃ ኢትዮጵያ ነው የሚለው። ስለዚህ ወደ ምን መሄድ አለበት መታወቂያህን ማየት ውስጥ ሊገባ ነው። በዚህ ሴንቲመንት የሚሄድ ከሆነ መታወቂያህን አይቶ ደግሞ አሁን እንደምትለው ገመቹኮ ከኦሮሞ ነው ማለት ነው ወደ ማለት ይመጣል። ዩሲ ይሄንን ግን ወደ ማለት የሚመጣው ምን ሲሆን ነው ከጀርባው ያለ ጥቅምና ጉዳት ሲኖር ነው። ፌቨር የሚደረግና የማይደረግ ሲኖር ማለት ነው። ሁሉም እኩል ትሪት የሚደረግ እንደዚህ ጋር ሁሉም እኩልም ትታይ እኩልም ትዳኝ እኩልም ትጠቀም እኩል እድል እኩል መጠቀም አይቻልም ምክንያቱም እንደ ጥረት ነው የምትጠቀመው። እኩል እድል የምታገኝ ከሆነ ግን ማንንም በማንነት ላይ ጥያቄ አያነሳም። አዞሮ ዞሮ ግን አሁንም በዚሁ የብሔሮችን የመኪኖችን ብሔር የሚያነሳ ነው በቃ ፋይዳው ይሄ በጣም ኢንተረስቲንግ አና ይቀጥል ነው በቃ ይሄን ብለን እንለፍ አድንቀን እንለፍ። ትንሽ እሱ ነው የሚጨምረው ነገር አለ ምክንያቱም ዞሮ ዞሮ ይሄ ኢትዮጵያ ኢቲኤች ማለት የቬና ኮንቬንሽን ኢትዮጵያ ፈረመች አየ ግን እንትንም አለው ሰምቻለሁ የፈረመችው አለ ከዛ ጋር ኢቲኤች የሚል ነው ያስመዘገበችው እስካሁን ህጋዊ ያልነበረም የምንጠቀመው የሚለው ራሱን የቻለ ነው የሚሆነው ማለት ነው። ወደፊት ማየት ይሻለናል ወደፊት ማየት ይሻለናል ጥሩ አሁንም ግን ምን አይነት ይዞ ይመጣል ለሚለው ይሄ ኢቲኤች የሚለውን ኢትዮጵያ አስመዝግባለች የሚለው ነው እንጂ የተከሰው በኋላ ላይ ምን አይነት ታርጋዎችን ይዞ ይመጣል ምን ይሆናል የሚለውን እንኳን አልገለጸም ማለት ረቂቁ ማለት ነው። በቃ ተነሳ ከተባልክ ተነሳ አይደል እንዴ ከተነሳ ሌላ ምን ይመጣል ምን ይመጣል ማለት ምንድነው የሚደረገው ምን ኢትዮጵያ ነው ኢትዮጵያ እኮ አላለም አይልም እኮ ኢቲኤች ማለት ኢትዮጵያ አይደል እሱ ኮንቬንሽን ላይ የፈረምነው ነው እኮ ማለት አኔ አሁን የሚገባኝ ባይ ኢምፕሊኬሽን ይጠናል ይያለ ስለሚያልፍ ነው ቆይ አይ ቀድሞ ቢያጠኑት አይሻልም ነው ኢቲኤች ነው ያስመዘገበችው ሲል እኔ የገባኝ ምንም ሳልመረመር የገባኝ በቃ ኢትዮጵያ ሚል ኮድ ይኖራል እሱ ጥሩ ነው እና ታዲያ ኬንያ ሊሆን አይችልም ምንድነው ያስፈራ አልገባኝም ምን ይመት ምንድነው የሚሆነው የሚለውን አልተከሰም ይላል እኮ አሁን ራሱ በቀደም ሲያብራሩት ኖ ኖ ፎርጌት ሌሎች የሚያብራሩትን ተው የተሰጠን ትራንስፖርት ያ ረቂቁን ያዘጋጀው አካል ሲያብራራው ከጸደቀ በኋላ ተጠንቶ ይመጣል ያሉት ተጠንቶ ይመጣል ከጸደቀ በኋላ ምን ኢትዮጵያ የሚለው ምን እንደሚሆን ታርጋው ምን የሚል ይዞ ይመጣል የሚለውን እንኳን አይ አይመስለኝም እኔ በዛ አይ በዛ ግድ የለ በዚህ ደረጃ አያ አሁን እንዴት አለመተማመን ውስጥ እንደሚከተን ብሔርተኝነት ዩሲ ለስ ቴክ ኢት ፖዚቲቭ አንመራመር ክልላዊነቱ ቀርቶ በቃ አገራዊ ይሆናል በሚለው እንረዳው። ያገሩ ስም የሚቀየር ከሆነ እሱ ከሆነ ስጋት ረዳhallo አለበለዚያ ከኢትዮጵያ ውጪ ምን ሊሆን ይችላል ግን እኮ ትራፊኮቹና የትራንስፖርት አካላት ኬት እንደወጣ የሚያቁበት ኮድ ይኖራልም ይላል ኮድ አለው አለ እኮ የኬት እንደወጣ ነው እሱ ልክ እንደተሰጠ እሱ ልክ አይደለም ሰምቻለሁ እኔም እሱም ዞሮ ዞሮ ያ ትራፊክ እኔ አይ ምንም ኦሮሚያ ላይ ጄሲድ መኪና እዛ ውስጥ ያለ ትራፊክ ኬት እንደወጣውቲን ካማራ እንደወጣውቲን ሊያቀኝ ነው እሱ ብቻ አይደለም ትራፊክ ትርት ብሎ ትራፊኩ የሚያቀው ኮድ ትራፊኩ ጋር አይቀርም ሊያሳስብህም ይገባው። አሁንም አካባቢውን ስለ ኬት ቦታ እንደሆነ የሚጠቁም ነገር ካደረጉ አሁንም ልክ አይደለም ተመልሰ ወደዛው ለምን መሰለ ለጊዜው ለትራፊኩ በቁጥርም ይሁን በመናምን ኮድ አድርጌ ሰጣውት ልትል ይችላል ትራፊኩ የሚኖረው ግን ማህበረሰቡ ውስጥ ነው ከዛ ምን ይሆናል ማህበረሰቡ በአጠቃላይ ያንን ኮድ ያወቀው ይመጣል ከጊዜ በኋላ ስለዚህ ተመልሰ ያው አማና ኦሮ ከማለት አልወጣህም ማለት ነው እንደዛ ይሆናል በያላስብም ከሆነም ልክ አይደለም እንደዛ ስለሚል ግን እሱን ቢያዩትና ቢያስተካክሉት ኮሜንት መስጠት ፈልጋለሁ ልክ ነው አዎ ኮሜንት መስጠት ፈልጋለሁ ዞሮ ትራፊኩ ኬት እንደሆነ ሚያቀኙ ከሆነ በቃ እዛ ሶማሌ ሲሄድ የሚል ምን ያረግለታል ቆይ ምን ያረግለታል
ለኮንትሮል ሜካኒዝም ምንድነው? ኮንትሮል ሜካኒዝም ለምን አገባው? ለምሳሌ የት ነው ያስመዘገብከው? የት ነው ያንተ መኪና የተመዘገበው? የት ነው? ምን አስጨነቀው? ምን አስጨነቀው? ለምሳሌ ደንብ ቆየል ደንብ ነው ጣስከው አይደል? ለምሳሌ መብራት ጣስከ እ በቃ መብራት ለመጣሰ የሚገባውን ቆርጦ ይሰጣል አለቀ እ ከዛስ ምናልባት አዲስ አበባ ውስጥ ደንብ ጥሰ ባህር ዳር ሄደ ተነደው አለ ከሆነ ስጋቱ ገብቷል። የሚቀጥለው አመት ማን ነው ቁጣተን ሳትከፍል ወር ሳትቀጣ ባህር ዳር ሄደ እንዳትነዳ ከሆነ የተፈለገው is very easy ከአመታዊ ከላውዶ ጋር ማያያዝ ከሆነ ቁጣቶችን ደምረ አሁን ቴክኖሎጂ እየተጠቀምን ምናም እየተባለ አይደል እንዴ? ተደምሮ ኢቭን እንደውም ያንዳንዱ ቁጣት ለመክፈል አሁንም ባንክ ምን መላለስበትና አሁንም ጣቢያ ምን ሄድበት ምክንያት ራሱ ልክ ነው ብየን ያላስበም ሐሳብ ይገልጽ ነው አለብህ የሚባለው ነዳ በቃ አመት ከላውዶ ልታደስትል ካስፈልገ እስከዚህ ቀን ክፍል ተብለ ከሆነ አልከፈልክም ከሆነ ከነ መቀጫው ከላውዶ ልታደስትል መቀበል ይቻላል። እዚህ አይነት አሰራርማ ከዚህ በፊት ችግር ፈጥሯል። ምንድነው ችግር የሚፈጥረው? እንዴ በ96 ምናምን ሲሰረዝ አታስተውሱም ብዙ የከመረ ሰው ይቀጣል አይከፍልም ይይዛል አንዳንዱ 100 300 የታክሲ ሹፌሮች ይይዙ ነበር እኮ ሱን ሲሪየስ መሆኗ ምን ችግር አለው እና አሁንም እንደዛ አመነ ምንድነው የሚያመጣው ጉዳት እስቲ ንገረኝ የሚያመጣው ጉዳት ለምሳሌ ታክሲ ሹፌር ተቀጣ እኔ እኮ ከመንጃ ፍቃድ ጋር አይደለም ያያያስኩት ተቀጣት ጋር ነው ከመኪና ከላውዶ ጋር ያያያስኩት ወደ ከላውዶ ሹፌሩማ ከስራም ሊወጣ ይችላል እሱ አይደለም እያልኩ ያለው ከመኪና ጋር የኔን መኪና ለሌላም ሰው ሰጥቼ ተነዳ እኔም ይዤ ተቀጣሁ በማንም ሰው ቁጣት ቢኖርበት የኔ መኪና ከላውዶ ላይ ደምር አምጥተ ክፈል ማለት አለብ። አንተ ነተ ሊሆን ይችላል የተቀጣሁ አይደል? አንተ አልተያስክም እኔን ግን አገኙኝ ማለት ስለዚህ አንተም ይሁን እኔ መክፈል አለብኝ እንደሱ ነው ሆነ ያለብኝ። ጥሩ ከዚህ ጋር ተያይዞ የከተሽከርጋሪ ከዛ ደግሞ ሌላ አብረን ማንሳት ያለብን መንጃ ፍቃድ ያዘው ሰው ይለቀቃል ማለት አይደለም። ለሱም ኮር ሪከርድ ሲይዛል። ስለዚህ አሁን 2 አመት ነው ምናምን ነው እኮ መንጃ ፍቃድ የሚታደሰው አይደል? ከ2 አመት በኋላ ይመጣ ይለ እርከን አስቀምጣ ቁጣቱን መንጃ ፍቃድ እስከ መቀማት መሄድ አለበት። ለምሳሌ ይሄ ሰውዬ 6ኛ ወር ላይ ተቀጥቶ 1 አመት ከ6 ወር ዝም ብሎ ሲነዳ ከቆየ እንደ ወንጀል ነው ማየው። ሳይታረም ነው ማለት ነው እየነዳ ያለው። ስለዚህ ምን ማለት ነው መንጃ ፍቃዱን ለቀማው ይገባል። እንደዚህ ሲጠና ብዙ መምጣት ይችላል። ይሄ ዝም ብዬ ነው የምሰጠው ሐሳብ። ከዚህ ጋር ተያይዞ ይሄ ከቦሎና ከተለጣፊ ጋር ተያይዞ የምትሰጠው ኮሜንት አሱ እንኳን አነሳው አለኝ በጣም ከላውዶ በአመት አንዴ ነው ታረቀው አይደል? 3ኛ ወገን ኢንሹራንስም በተመሳሳይ አሁን ምን ተጨማሪ መጥቷል? የመንገድ ፈንድ ደግሞ እሱም ለብቻው ሚለጠፍ ይዞ መጥቷልና እኔ ምን ማለት ነው ወደ ኋላ እንደገና ምን ሄደው ትክክል አይደለም። አሁን መንገድ ፈንድ የሚከፈል ልክ ነው ማን ነው ኢንሹራንስ የሚከፈል ልክ ነው ከላውዶም ልክ ነው ሶስቱም ልክ ነው። ግን ለምንድነው አብረው የማይሰሩት እነዚህ ተቋማት? ለምንድነው 3 ጊዜ ባለ ጉዳይ ምን ሆነው? አንድ ሁለተኛ ለምንድነው 3 ስቲከር መኪናችን ላይ ምን ለጥፈው? ያንተ መኪናው ውበት የከተማው ውበት ነው። ሶ እንዳለ የማስተዋቂያ ሰለዳ መስለ መሄድ የለብም። ሶ አንዱ ለአንዱ ቅድመ ሁኔታ መሆን እየቻለ ለምንድን ነው 3 ስቲከር ምን ለጥፈው ነው የኔ ጥያቄ? ለምሳሌ ዝም ብዬ እኔ እንኳን እንደ ውጪ እንዳለ ሰው ሳስብ የከላውዶ ለማደስ ቦሎ ለማደስ ቀድመ ሁኔታ 3ኛው ገን ተጠየቃለ። አሁን እኮ ልክ እንደሱ የመንገድ ፈንድም ተጠየቃለ። በቃ ታሲናፍ ገንዘባቸውን ውስጥ ለውስጥ ይካፈሉ። ለእያንዳንዳቸው ይሄድን መክፈልም ትክክል ነው ብዬ አላስብም። አሁን ለእያንዳንዳቸው ነው የምትከፍለው። እንደገና የእያንዳንዳቸውን ስቲከር ነው የምትለጥፈው። ቦሎ ለጠፍክ ማለት 3ኛው ገንም ነፃነ እንትን መንገድ ፈንድም ነፃነ የሚል ትርጉም መስጠት አለበት። እነዚህን ሁለቱን ሳታሟላ ከላውዶ መሰጠት የለበትም ኦር ቦሎ መለጠፍ የለበትም ብዬ ነው ማስበው። ሂደቱም እንደዛ ነው። ስለዚህ ለምን 3 ስቲከር እንለጥፋለን? ለምን 3 ጊዜ ባለ ጉዳይ እንሆናለን?
ለምሳሌ አመቱ አጋማሽ ላይ ቢሆን ሲጀመር መኪና ገና እንደገዛህኮ ሶስተኛው ገን ታወጣለ ከዛ በኋላ ነው ሊብሬ ሁሉም ታወጣ ስለዚህ ሚዛነፍበትም እድል አለ በያላስብም at the same time አንዱ ያንዱ ቀድመ ሆኔታ እስካረከው ድረስ ስለዚህ ሶስቴ መለጠፍ ሶስቴ ባለ ጉዳይ ምን ሆነበት ትክክል አይደለም ነው እና ይሄን ቀላል ነገር ለምንድን ነው መንገድ ትራንስፖርት ማረም ያልቻለው ነው በነካጃችሁ ይሄንንም በዛው አስተካክሉልን የሚል ኮሜንት ነው መስጠት አ ያኛውንም አፕሪሼት አርገን ግን ይሄኛውን ደግሞ አስተካክሉት አ by the way ብዙ ኢኮኖሚካሊ ምናም ብዙ መተንተን ይቻላል እዛውስ መግባት ስላልፈለኩ ነው ያ ጥገም ጉዳቱ በደም ማውራት ይቻላል እዚህ መልስ ካላችሁ ደግሞ መተው ኤኒ ታይም ማብራራት ይችላል የተከበራችሁ ተመልካቾቻችን የሰርገኛው ጎች ፕሮግራማችን እንደቀጠለ ነው ፕሮግራማችንን ለሌሎች እንዲደርስ ላይክ ሼር እና ሰብስክራይብ ማድረጉን እንዳትረሱ የሚሰማችሁን ማሳብ በዛ በኮሜንት ላይ እንድትሰጡ ጋብዛለሁ ሌላኛው አጀንዳ የምክክር ኮሚሽን ጥቆማ ጋር በተያያዘ አንዳንድ ሁኔታዎች ይስተዋላሉ አሁን የሆነ ስክሪን ኮሚቴም የሚባል ነገር ተቋቁሟልና ከዛ ጋር ተያይዞና እንዳጠቃላይ ለብሔራዊ መግባባቱ ከሚኖረው አስተዋጽኦ አንጻር አሁን ያለበት ደረጃ እንዴት ነው ያየው እሱን ብትል ጥሩ ነው ያነሳው እኔ ማይቻለው ስክሪኒንግ ኮሚቴ መቋቋሙን እኔ መቋቋሙ አይደለም ችግሩ እነማን እና ያዘው የሚለው ግን ጥያቄ የሚያስነሳ ነው ቢቻል ባይኖር ጥሩ ነው በየማም ነው መጀመሪያውኑ ለተወካዮች ምክር ቤት አፈ ጉባኤ ጽፈት ቤት ነው የበስራ የተሰጠው ስለዚህ የጥቆማው ፕሮሰስ ከምክር ቤቱ እጅ መውጣት የለበትም በየ ነው ማስበው ምክንያቱም ህጉም የሚፈቅድ አይመስለኝም አዋጁ ላይ እንደዛ አይልም ስክሪኒንግ ኮሚቴ ቋቋማል ምናም የሚባል የለው በቋሚ ኮሚቴ ማለቅ ይችላል ብዬ አስባለሁ ከዛ ደግሞ ከራሱ ከምክር ቤቱ የተውጣጣ ኮሚቴ ተቋቁሟል አይ ቲንክ ዶክተር ሄኖክ ሲዩም የሚባሉ አሚመሩት እንዳስ ኢናፍ ለኔ እሱ ከቋሚ ኮሚቴው ጋር በቂ ነው ጥቆማ ለመቀበል ብዬ ማስበው በዛ ላይ የተወካዮች ምክር ቤት ጽፈት ቤትም አለው ስታፎች አሉት ስለዚህ ያ በቂ ነው ብዬ ነው ማስበው ግድ የለ የተሻለ ነገር ለመስራት ስለሚጠቅም ነው ተብሎ ስክሪኒንግ ኮሚቴ ከውጪ የሚቋቋም ካልከኝ ደግሞ እሺ ችግር የለው እሱም ችግር የለው ምክንያቱም አንድ ነገር ለመስራት ብዙ መንገዶች አሉ ስለዚህ እኔ መረጥኩት መንገድ ብቻ ነው ልክ አይደለም አንተ የመረጥከው መንገድ ግን በትክክል መሆን አለበት ብዬ ስለማስብ ነው ሶሺ ይሁን ስክሪኒንግ ኮሚቴ የሚቋቋም ከሆነ አሁን ባለው ሁኔታ በአባልነት የተካተቱት እኔ ማስተዋውሰው የ ፌደራል ጠቅላይ ፍርድ ቤት ነው ፕሬዚዳንት የፌዴሬሽን ምክር ቤት አፈ ጉባኤ የሃይማኖት ተቋማት ጉባኤ ተወካይ የሲቪክ ማህበራት ምክር ቤት ተወካይ ነው ያዩት የህዝብ ተወካዮች ምክር ቤትም አፈ ጉባኤም አሉበት እሳቸው ማሰብሳቢ ናቸው እሳቸው እንዳሉ ሆኖ ማለት ነው እኔ ከውጪ የመጡት ላይ ነው እነሱ የሚካተቱ ከሆነ የቀረ ነገር አለ ብዬ ስለማስብ ነው የሚቀረው ምንድነው የተፎካካሪ ፓርቲዎች መወከል አለባቸው እዛ ውስጥ ቢቻል እኮ ይሄ ነገር መሆን የነበረበት መንግስት ምንም እጁ የሌለበት ገለልተኛ በሆነ ስክሪኒንግ ኮሚቴ ነው መሰራት የነበረበት ምን ማለት መሰለ ይመጣል እንደዛ አይነት ገለልተኛ የሆነ ኮሚቴ ቆይ እሱ አይደለም ኢሹ we are talking about principle ደማ አለ ከፈለክም አለ ምክንያቱም ይሄ የ110 ሚሊዮን ህዝብ ሀገር ነው አጠገብ ያሉና የምትፈልጋቸውን ሰዎች ብቻ ያያየህ ሰው የለም ብሎ ማሰብ ትክክል አይደለም እንትኑ ራሱ ልክ አይደለም በጣም ብዙ ሰዎች በትክክል ከልብህ ከሆነ በተለያየ መንገድ እነዛን ገለልተኛ ሰዎች ማግኘት ይቻላል አለዛማ እንደሱ ካልክ ለምክክር ኮሚሽን ውስጥ ታዲያ ከየት ይመጣል ተመሳሳይ ጥያቄ ነው መጠየቅ ያለብህ ምን ማለት መሰለ ይሄ ስክሪኒንግ ኮሚቴ ማለት በሌላ ቋንቋ ስትገልጸው አስመራጭ ኮሚቴ ማለት አስመራጭ ኮሚቴው ገለልተኛ ካልሆነ እና አሳታፊ ካልሆነ ኮሚሽኑ ገለልተኛና አሳታፊ ይሆናል ብሎ መጠበቅ የዋህነት ነው
ትክክል አይደለም። ምክንያቱም አስመራጭ ኮሚቴ ምን ሊሰራ እንደሚችል ይታወቃል። በፈለከው የምርጫ ሂደት ውስጥ ተሳትፈ መጣ ከሆነ ያስመራጭ ኮሚቴ ቁልፍ ሚና ይገባል። የሚፈለጉ ሰዎችን ማለት የሆነ አካል አሁን ባለው ሁኔታ መንግስት የሚፈልጋቸውን ሰዎች ፒክ አርገ የማይፈልጉ ሰዎችን ለማግለል ልትጠቀምበት ይችላል። ስለዚህ ልክ አይደለም። አንደኛ በምን ህግ ነው የተቋቋመው that screening committee? ምክንያቱም ተቋማዊ ሪፕሬዘንቴሽን እንዲኖራቸው ከፈለክ የህግ ድጋፍ ያስፈልጋል ብዬ ስለማስብ ነው። በኋላ አዋጁ ተሻሽሎ ከሆነ አላቅም ረቂቁ ላይ ባየሁት መሰረት ግን የለም ስክሪኒንግ ኮሚቴ የሚባል ነገር የለም። ሶ የምን ኮሚቴ ነው አምጥተህ ዛጋ የምታቋቁመው የመጀመሪያ ጥያቄ ነው። ልክ አይደለም ኮሚቴው መኖሩ በራሱ የበለጠ የህግ ሰዎች ሊያወሩት ይችላሉ ብዬ አስባለሁ። ይሁን ደግሞ ከተባለ ችግር የለብኝም። ከኖረ ደግሞ አሳታፊና ሁሉን ያካተተ መሆን አለበት። ምክንያቱም ከምክክር ኮሚሽኑ አይተናነስም አስፈላጊነቱም ነጻነቱም። ስለዚህ ለምክክር ኮሚሽኑ ባሰብከው ልክ ነው ስለ ስክሪኒንግ ኮሚቴውም ማሰብ ያለብህ ገለልተኝነታቸው። ገና እኮ ነገ ጽፈት ቤት ሊቋቋም ነው አይደል? የኮሚሽኑ ጽፈት ቤት ሲቋቋም በዚህ ትሬንድ የምትሄድ ከሆነ እንዳለ የራስን ሰዎች አስገብተህ እኮ ኮሚሽነሮቹን ትዊስት ልታረግ ነው ማለት ነው። ባለሙያ ምናምን ይያልክ አስገብተህ ትክክል አይደለም። ስለዚህ ወይ ማሳተፍ አለበት ተቋሚዎቹን በነጻነት በጋራ ምክር ቤቱ ነው መወከል ያለባቸው ከተባለም የጋራ ምክር ቤቱ ዴሞክራሲያዊና አካታች በሆነ መንገድ የሚወክሉትን ሰዎች መስጠት አለበት። ኢቭን አንድ ሰው ብቻ መሆን አለበት ብዬ አላስብም። ምክንያቱም መንግስት በብዙ ሰዎች ነው የተወከለው እዚህ ጋር። የፌዴሬሽን ምክር ቤት እኮ የመንግስት አካል ነው አይደለም? የከፍተኛ የጠቅላይ ፍርድ ቤት ፕሬዝዳንት እኮ የተሾሙት በካቢኔ በጠቅላይ ሚኒስትሩ ነው አቅራቢነት ነው አይደለ? ኖ ማተር ዋት በዚሁ ተወካዮች ምክር ቤት ነው። ቢቻል ከዚህ ነፃ መሆን ነበረበት እኮ አልኩ። አሁን ለመግባባትና አገሩን ለማሻገር ሲባል ባለው እንሂድ የሚለውን ሐሳብ ስትቀበል የመንግስት እጅ በጣም እየረዘመ የሚመጣ ከሆነ የታሰበው መግባባት አደጋ ላይ ይወድቃል። የብሔራዊ መግባባቱ ተአማኒነት ላይ ችግር ይፈጥራል። አደጋ ላይ ይወድቃል። ከዛም ሊያልፍ ይችላል። የተአማኒነት ብቻ ሳይሆን ሌላም አሁን ያለንበትን ችግር መልሰ ማምጣት ሊሆን ይችላልና ጥንቃቄ ያስፈልጋል ብዬ ስለማስብ ይሄንን ስክሪኒንግ ኮሚቴ ሲያዋቅር ሌሎች አካላት መወከል ነበረባቸው አለባቸው። እንደ ሚኒመም ቢቻል መኖር የለበትም። አሁን እኮ ራሱን መንግስት መሆኑን ያወቀን የተወካዮች ምክር ቤቱን ተቀበልን እኮ አይደል? ያንድ ፓርቲ መንግስት መሆኑን ያወቀን ያ አንድ ፓርቲ በውስጥ አሰራሩ ሎቢ አድርጎ የፈለገውን መስራት እንደሚችል ያወቀን ተቀበልን። that's very generous እኮ አይደል? ለሌላው አካል ከብልጽግና ፓርቲ ውጪ ያሉ ሰዎች generosity አርጌ ነው ማስበው። ጥሩ ነገር ኦፈር እንዳረጉ እንደተባበሩ ነው ማስበው። ይሄን መቀበል ማለት ይሄን ተቀበሉ ለመግባባት ሲባል ነው የተቀበሉት አይደል? አገሩ ሊሻገር ከሆነ በቃ በሰላማዊ መንገድ እንድንሻገር ብለው ተቀበሉ። ከዛ ደግሞ ኖሚኔሽኑ መሆን ያለበት በአፈ ጉባኤ ጽፈት ቤት ነው ሲባልም አሁንም ዝም አሉ ተፎካካሪዎቹ። አይ ቆይ ደግሞ ስክሪኒንግ ኮሚቴ ያስፈልጋል ብለ ደግሞ አምጥተህ ስታስቀምጥም አክቹአሊ እስካሁን ከኦፌኮ በቀር የተቃወመ አላየሁም። ወይ አልገባቸውም ወይ ተስፋ ቆርጠዋል ወይ ተስማምተዋል አላቅም። ዞሮ ዞሮ ግን አሁን ዝም ያለውም ቢሆን የሆነ ቀን አጋጣሚ ፈልጎ ከሚፈነዳብን በጥንቃቄ ወይ ስክሪኒንግ ኮሚቴው ገለል ማድረግ ነው ወይ ደግሞ ስክሪኒንግ ኮሚቴው ውስጥ ተፎካካሪዎችን ማካተት ነው መፍትሄው ብዬ ማስበውና አለዛ ከመነሻው ተአማኒነቱን ጥያቄ ውስጥ እየከተትክ ብሔራዊ ምክክሩ ውጤታማ ይሆናል ብሎ ማሰብ ጥሩ። በእኔ በኩል ያስኳቸውን ጥያቄዎች ጨርሻለሁ። ቀረ የምትለው ነገር ካለ ወይ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ። በእኔም በኩል ምንም ነገር የለኝም። ተመልካቾቻችን አብራችሁን
በቆያችሁበት ጊዜ ሙሉን ውይይት ተከታትላችኋል በሚል ተስፋ ሐሳብ አስተያየታችሁን በቪዲዮው ስር አኖሩልን። ላይክ እና ሼር በማድረግ ደግሞ ለሌሎች እንዲደርስ አድርጉልን። ከዚሁ ጎን ለጎን በጣም እንድትረሱት ማንፈልገው ደግሞ ለልብ ህሙማን ህፃናት እየተዋጣ ያለው መዋጮ ላይ በተለይ በውጪ የምትኖሩ ኢትዮጵያውያን ያላችሁን አስተዋጽኦ በማድረግ ህፃናቱን አግዙ፣ ህይወታቸውን ባጭር ከመቀጠፍ እናድናቸው ሚል ጥሪ ነው ያለኝ። የተከበራችሁ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቸርን ሰንብት።